እንደምን አደራችኋል ውድና የተከበራችሁ የአባይ ሚዲያ ተመልካቾቻችን። ከአባይ ሚዲያ የዕለት አርብ መጋቢት 30/2014 አባይ ማልዳ ዝግጅታችን ተጀምሯል። እንደተለመደው ሁሉ ኢትዮጵያ እንዴት አደረች የሚለውን ጉዳይ ቀዳሚ አድርገን የተለያዩ በርካታ ዘገባዎችን ወደ እናንተ እናደርሳለን። አባይ ማልዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ መንግስት ህግ ሆኖ እንዳይወጣ ተደርጓል በተባለው ኤችአር 6600 ረቂቅ ህግ ዙሪያ የሰጠውን ምላሽ እንዲሁም ህወሓት ለዳግም ጦርነት እየተዘጋጀ ነው መባሉን የተመለከቱ ዘገባዎችን ራቢያ ከድር እንደሚከተለው ታቀርባለች። መንግስት ለኢትዮጵያ አደገኛ የተባለው ኤችአር 6600 ረቂቅ ህግ እንዲዘገይ ስለመደረጉ እንደማያውቅ ገለጸ። የኢትዮጵያ መንግስት የአሜሪካ ኤችአር 6600 ረቂቅ ህግ በሂደት ላይ ስለመሆኑ እንጂ ከመጽደቅ እንዲዘገይ ስለመደረጉ እንደማያውቅ ገልጿል። ከቀናት በፊት በአሜሪካ የህግ አውጪ ምክር ቤት ኮንግረስ እና በአስፈጻሚው ምክር ቤት ሴኔት አማካኝነት የቀረበው ኤችአር 6600 እና S3199 የተሰኙ ረቂቅ ህጎች ህግ ሆነው ከመውጣት እንዲዘገዩ የሚያስችል ስምምነት ላይ መድረሱን የኢትዮጵያ አሜሪካ ሲቪል ካውንስል በትዊተር ገጹ አስታውቆ ነበር። ይሁንና የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በትናንትናው ዕለት በጎንደር ከተማ በሰጡት መግለጫ ረቂቅ ህጉ እንዲዘገይ ወይም እንዳይጸድቅ መደረጉ አልተረጋገጠም ብለዋል። አምባሳደሩ በመግለጫቸው እንዲዘገይ ተደርጓል የሚለው መረጃ ማዘናጊያ አድርገው እንደሚወስዱ ተናግረዋል። ረቂቅ ህጉ ለኢትዮጵያና አሜሪካ ግንኙነት አይጠቅምም ያሉት አምባሳደሩ ኢትዮጵያውያን ረቂቅ ህጉ እንዳይጸድቅ የሚያደርጉትን ተቃውሞ አጠናክረው እንዲቀጥሉም ጠይቀዋል። ረቂቅ ህጉ በኢትዮጵያ ውስጥ ያለውን የእርስ በርስ ጦርነትና ሌሎች ግጭቶችን፣ ከፍተኛ የሰብአዊ መብት ጥሰቶችን፣ የጦር ወንጀሎችን፣ በሰብአዊነት ላይ የተፈጸሙ ወንጀሎች፣ የዘር ማጥፋትና ሌሎች ግፎችን ለማስቆም ሁሉንም የዲፕሎማሲያዊ የልማትና የህግ መሳሪያዎች ይጠቀማል ይላል። ከዚህ በተጨማሪም ህጉ በኢትዮጵያ ውስጥ የሰብአዊ መብት ጥሰት፣ የጦር ወንጀል፣ ዘር ማጥፋትና ሌሎች ግፎች የፈጸሙ አካላት ተጠያቂ እንዲሆኑ ጥረት ያደርጋል። ይህ ረቂቅ ህግ እንዳይጸድቅ ከፍተኛ ተቃውሞ እያሰማ ያለው የኢትዮጵያ መንግስት ኢትዮጵያን በሙሉ ተቃውሟቸውን እንዲያሰሙም ጠይቋል። ይህ በእንዲህ እንዳለ የጎንደር ዩኒቨርሲቲ ባካሄደው ጥናት በወልቃይት ጠገዴና ጠለምት አካባቢዎች ማይካድራን ጨምሮ ከ12 በላይ የጅምላ መቃብሮች መገኘታቸውን በትናንትናው ዕለት በሰጠው መግለጫ ይፋ አድርጓል። የጥናት ቡድኑ ያቀረበው ቅድመ ጥናት ሪፖርት በመሆኑ የጅምላ መቃብሩ ቁጥር ሊጨምር እንደሚችልም በጥናቱ ተመላክቷል። የጅምላ መቃብሩ መገኘት በሳምንታዊ መግለጫቸው ያነሱት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በጎንደር ዩኒቨርሲቲ የጥናት ቡድን የጅምላ መቃብር መገኘቱ የተፈጸመውን ግፍ የሚያረጋግጥ ነው ሲሉ ተናግረዋል። ህወሓት ለዳግም ጦርነት እየተዘጋጀ መሆኑን የአማራ ክልል መንግስት ገለጸ። መንግስት በቅርቡ ለሰብአዊነት ሲባል ግጭት የማቆም ውሳኔ ማሳለፉን ተከትሎ የሰብአዊ እርዳታ እህልና ነዳጅ የጫኑ 21 ተሽከርካሪዎች ወደ መቀሌ መጓዛቸው መገለጹ አይዘነጋም። ይሁንና ቡድኑ አሁንም በአማራ ክልል የሰሜን ጎንደር ዞን በኃይል ከያዛቸው 4 ወረዳዎች እንዳልወጣ፣ ይልቁንም ለዳግም ጦርነት እየተዘጋጀ መሆኑን የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ፈንታ ተረፈ ተናግረዋል። አማራ ክልል ዋግ ህምራ ብሔረሰብ አስተዳደር በህወሓት ቁጥጥር ስር ካሉ ወረዳዎች መካከል የጻግብጅ ወረዳ አስተዳደር ጽህፈት ቤት ኃላፊ አቶ በላይ ገብረ ኪዳን እንደተናገሩት ህወሓት ከአካባቢው ለቆ ከመውጣት ይልቅ የአካባቢውን ነዋሪዎች በተኩስ ሲያስደነግጥና ያለቻቸውን ሲነጥቅ ነው የሚውለው ሲሉ ለዶቼ ቬሌ ተናግረዋል። የጽህፈት ቤቱ ኃላፊ አቶ በላይ እንደተናገሩት ዓለም አቀፍ ረጂ ተቋማት ለትግራይ የሚያደርጉትን ያህል ለዋግ ህምራ ህዝብ ተመሳሳይ ስሜት የላቸውም ሲሉ ከሰዋል። በአማራ ክልል የዋግ ህምራ ብሔረሰብ አስተዳደር የአበርገሌ ወረዳ አስተዳደር ጽህፈት ቤት ኃላፊ አቶ አበበ መኳንንት በበኩላቸው በህወሓት ቁጥጥር ስር ያሉ ነዋሪዎች በተለያዩ ችግሮች ህይወታቸው ተመሰቃቅሏል ብለዋል። ችግሩ አፋጣኝ መፍትሄ ካላገኘ ቀጣይ ዓመት በአካባቢዎቹ የባሰ ቀውስ እንደሚፈጠር ነው ኃላፊ ያስጠነቀቁት። የዋግ ህምራ ብሔረሰብ አስተዳደር የሰላምና ጸጥታ ጉዳዮች መምሪያ ኃላፊ ኮሎኔል ጌታዌ ዘገየ የህወሓት ቡድን የያዛቸው አካባቢዎች አለመልቀቁን ገልጸው ለመልቀቅም ዝግጁ ነት የለውም ብለዋል። በየቀኑም በርካታ ተፈናቃዮች በህወሓት ስር ካሉ የብሔረሰብ አስተዳደር ወደ ሰላማዊ ወረዳዎች እየመጡ ይገኛሉ ሲሉ መናገራቸው በዘገባው ተካቷል።
መንግስት በሰሜኑ ጦርነት በተወሰኑ አካባቢዎች በተከሰተው ድርቅና በውጫዊ ጫናዎች በርካታ ፈተናዎች እንደተጋረጠበት ገለጸ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንና የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ተቀማጭነታቸውን አዲስ አበባ ላደረጉ የዲፕሎማሲ ማህበረሰብ በወቅታዊ አገራዊ ጉዳዮች ላይ ማብራሪያ ሰጥተዋል። በዚህ ወቅትም መንግስት ለሰብአዊ ድጋፍ ሲባል የወሰነው የግጭት ማቆም እርምጃ ለሰብአዊ ጉዳዮችና ለሰላም ያለውን ቁርጠኝነት ያረጋገጠ መሆኑን ጠቅሰዋል። የኢትዮጵያ መንግስት የህወሓት ቡድን በለኮሰው ጦርነት በተወሰኑ አካባቢዎች በተከሰተ ድርቅና በሌሎች ውጫዊ ጫናዎች ፈረጀ ብዙ ፈተናዎች ተጋርጦበታል ብለዋል። ይሁንና መንግስት የሀገሪቷን ሉዓላዊነትና የህዝቡን ደህንነት ለማረጋገጥ በቁርጠኝነት ሲሰራ መቆየቱን አስታውሰው በችግር ላይ የወደቁ የማህበረሰብ ክፍሎችን ለመደገፍ ዓለም አቀፍ የረድኤት ድርጅቶች ላደረጉት የሰብአዊ ድጋፍ አመስግነዋል። የዜጎች ህይወት ጉዳይ በመሆኑ መንግስት በትግራይም ሆነ በሌሎች አካባቢዎች ሰብአዊ ድጋፍ ተደራሽ እንዲሆን በቁርጠኝነት እየሰራ ነው ማለታቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት መረጃ ያመለክታል። በዚህም ቀደም ብሎ የመንግስታቱ ድርጅት የሰብአዊ መብቶች ከፍተኛ ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን በጋራ ባካሄዱት ምርመራ መሰረት በሁለቱም ወገን ያሉ የመብት ጥሰት የፈጸሙ አካላት ተጠያቂ እንዲሆኑ የሚኒስቴሮች ግብረ ኃይል ኮሚቴ አቋቁሞ ሲሰራ መቆየቱን አስታውሰዋል። በአንዳንድ ዓለም አቀፍ ማህበረሰብ በኩል ጥረቷን ያላማከለና እውቅና የመንሳት አዝማሚያዎች መኖራቸውን ጠቅሰዋል። ሰሞኑን በአምነስቲ ኢንተርናሽናልና በሂውማን ራይትስ ዎች የወጣው ሪፖርት የአንድ ወገን የፖለቲካ ፍላጎት የተንጸባረቀበትና ነባራዊ እውነታ የማያሳይ በመሆኑ መንግስት እንደማይቀበለውና ቅሬታውን እንደገለጸ አብራርተዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ነጻና ገለልተኛ ተቋም እንደሆነ ገልጸው ኮሚሽኑ የሚያወጣቸው ተጨባጭ የሰብአዊ መብት ጥሰት ሪፖርቶችን ተአማኒነት በመካድ የሚገልጹ አካላት ኮንነዋል። በምንጃር ሸንኮር አካባቢ ከፍተኛ የሚባል የታጠቀ ኃይል እየሰፈረ መሆኑን እናት ፓርቲ አስታወቀ። ከሰሞኑ በአማራ ክልል ምንጃር ሸንኮራ ወረዳ አሞራ ቤት ቀበሌ ልዩ ቦታው አውራ ጎዳና በተባለ አካባቢ የተነሳው ግጭት የፖለቲካ ኃይሎች ጉልበት ፍተሻ ነው ሲል እናት ፓርቲ ባወጣው መግለጫ አስታውቋል። በዚህ ጉዳይ ላይ ለአባይ ሚዲያ ማብራሪያ የሰጡት የፓርቲው ዋና ጸሐፊ አቶ ጌትነት ወርቁ በአማራም ሆነ በኦሮሚያ ክልል በኩል ያሉ አካላት ከፍተኛ የሚባል የታጠቀ ኃይል በአካባቢው እያሰፈሩ ይገኛሉ ሲሉ አስረድተዋል። ፍቅር ተከበደ ተጨማሪ አላት። መጋቢት 20 ቀን 2014 ዓ.ም ምንጃር ሸንኮራ ወረዳ አሞራ ቤት ቀበሌ ልዩ ቦታው አውራ ጎዳና በተባለ አካባቢ የተነሳው ግጭት የፖለቲካ ኃይሎች ጉልበት ፍተሻ ነው ሲል እናት ፓርቲ ባወጣው መግለጫ አስታውቋል። ፓርቲው በመግለጫው ይህ ክስተት ያመጣው አደጋ ጥልቀት ያለውና በአፋጣኝ ሀይ ካልተባለ ሀገሪቱን ሌላ የግጭት አዙሪት ውስጥ የማስገባት አቅም ያዘለ ነው ብሏል። ፓርቲው አደረግኩት ባለው ማጣራት ከፌዴራል መንግስት በቂ ትኩረት የተነፈገው ነገር ግን በአማራና ኦሮሞ ህዝብ መሀል አሁንም በአቅመ ቢስ ፖለቲከኞች ከፍተኛ ቤንዚል አርከፍካፊነት ለከፋ እልቂት የሚዳርግ ክስተት ሆኖ እንዳገኘው ገልጿል። በዚህ ጉዳይ ላይ ለአባይ ሚዲያ ሰፋ ያለ ማብራሪያ የሰጡት የእናት ፓርቲ ዋና ጸሐፊ አቶ ጌትነት ወርቁ የፖለቲካ ጉልበት ፍተሻና የጠላት ፍለጋ ፖለቲካ እንደ ሀገር ተሞክሮ እንዳልተሳካ አንስተው አሁንም የአማራና የኦሮሞን ህዝብ በማጋጨት ፖለቲካዊ ትርፍ ለማግኘት መሞከሩ ተገቢ አይደለም ብለዋል። የኛ ኮንሰርን እንግዲህ እንደዛም ላይ መግለጫውም ላይ እንደሚታየው በተለይ የዚህ የጉልበት ፍተሻና ጠላት ፍለጋ ወይም ያለ ጠላት የመኖር ችግር ፖለቲካ በእኛ ሀገር ታሪክ እና የፖለቲካ ሁነት አያዋጣም እና ይሄ አውቀነዋል። እንደዚህ የሆነ እንደሆነ አሁንም ያው ታሪክ ራሱን እየደገመ እንደሆነ አዝማሚያዎች አሉ። ይሄን አውቀነዋል። ከዚህ ብንወጣ የሚል ሀሳብ ያለው ይሄንን በአቅመ ቢስ ፖለቲከኞች እና የአስተዳደር ሰዎች እየናዱ ሁለቱን የማህበረሰብ ክፍሎች በማባላት እና በማቆራቆስ የፖለቲካ ትርፍ ለማትረፍ የሚመስል በቅርቡም የተከሰተ የዚህ መጋቢት ሀያ ላይ ያለው በጣም በጥቂት ዲስተንስ ውስጥ ነው። እንግዲህ ያቺ ጥቁር አስፋልት ያለችባት ወደ 15 ኪሎ ሜትር ገደማ ይሆናል የሚባለው አውራ ጎዳና የምትባለው አካባቢ በዛች ነው እንግዲህ ቁርቁሱ የጀመረው። የነዚህ ማህበረሰብ ክፍሎች ግን ግንኙነት ብዙ የታሪክ ወደኋላ ሄደን ብናይ ጥልቀት ያለው በጋብቻ የተሳሰረ በጀግንነት የተሳሰረ ኢትዮጵያን እንደ ሀገር ማቆም የሚችል የታሪክ ትስስር ያላቸው ማህበረሰብ ክፍሎች ናቸው እና
ከዚች ብንወጣ የሚልና አንዳንድ የመፍትሄ ዲፕሎማሲን የሚሰጥ ሀሳብ ነው ይዘንወጣል። ዋና ጸሐፊው አክለውም በአማራም ሆነ በኦሮሚያ በኩል ያሉ አካላት ከፍተኛ የሚባል የታጠቀ ኃይል በአካባቢው እያሰፈሩ ይገኛሉ ሲሉ አስረድተዋል። እኛ የኛ ፓርቲ ሁልጊዜ እንደሚያደርገው የማማማቅ ፖለቲካና የማቆራቆስ ነገር ስታንቀው always ሁልጊዜ ከሀገር ጎን መሆን ነው ምን ፈልገው። ስለዚህ በዚህ ጊዜ የሀገር ሽማግሌዎች አባገዳዎች ተሰሚነቱ ያላቸው ኢትዮጵያውያን ይሄንን ጉዳይ ሃይ ማለት አለባቸው ታው ማለት አለባቸው። ነገሩ ትንሽ ርቀት እየሄደ ነው አሁን ባለን መረጃ እዛ አካባቢ። ከዛም ወገን ኃይል የማስተጋት የመዘጋጀት ነገር ይታያል። ከፍተኛ ኃይል ወይ ታጠቀ ኃይል እያስተጉ ነው ወደ እነዚህ የተባለው አካባቢ ላይ ይዛው አጎዳና የሚባለው አካባቢ ላይ። ይሄ ማለት አየህ ነገ የሰሜኑን ጦርነት በዚህኛው በኩል በደቡብ በኩል ቀይሮ ደግሞ የማምጣት አቅም ያለው ኢሚነንት ዳንጀር አለ ፊት ለፊታችን ያለ እና ይሄንን ተውበሉ የሚል ለሀገር ሽማግሌው ጥሪ አድርገናል። ለፌደራል መንግስቱ ተወት አድርገነው ነበር ጥሪ ማድረግ ግን ይሄ ጉዳይ የፌደራል መንግስቱን ኢንቮልቭመንት በከፍተኛ ሁኔታ የሚፈልግ ኢንቮልቭመንቱን ግን በሚዛናዊነት እና ከሀገር ጎን ሆኖ እዛው ውስጥ ገብቶ ችግሩን እንዲፈታ ካልሆነ ነገ የሚመጣውን ጦስ ምናልባትም ተነክ ካረገው በላይ ሌላ አይነት ችግር ይመጣል የሚል የመፍትሄ ሐሳቦችን ለመጠቆም ጥረት አድርገናል። በተጨማሪም የክልል ርሳነ መስተዳደሮች ለጊዜውም ቢሆን ከንግግር ቢታቀቡና የክልል ልዩ ኃይሎች አወቃቀር በደንብ ሊፈተሽ ይገባል ብለዋል። የተወደዳችሁ ተመልካቾቻችን የአባይ ማልዳ ዝግጅታችን እንደቀጠለ ነው። የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። ቀሪ የውጭ መረጃዎች እንደሚከተለው ይቀርባሉ። በድጋሚ አብራችሁን ቆዩ። በምስራቅ ወለጋ ዞን በጸጥታ ችግር ምክንያት ትምህርት አቋርጠው የነበሩ ከ90 በላይ ትምህርት ቤቶች ስራ ጀመሩ። በኦሮሚያ ክልል ምስራቅ ወለጋ ዞን ኦነግ ሸኔ በሚፈጥረው የጸጥታ ችግር ምክንያት ትምህርት አቋርጠው የነበሩ 96 ትምህርት ቤቶች ስራ መጀመራቸውን የዞኑ ትምህርት ጽፈት ቤት አስታውቋል። በዞኑ በርካታ ትምህርት ቤቶች የመማር ማስተማር ስራቸው ተቋርጦ የቆየ ቢሆንም አሁን ላይ አንጻራዊ ሰላም በተገኘባቸው ወረዳዎች 96 ትምህርት ቤቶች ወደ ስራ መመለሳቸውን የምስራቅ ወለጋ ዞን ትምህርት ጽፈት ቤት ምክትል ኃላፊ ቱሊ አዱኛ አስታውቀዋል። በሸኔ ምክንያት በዞኑ ካሉ 717 የአንደኛና የሁለተኛ ደረጃ ትምህርት ቤቶች መካከል 275ቱ መደበኛ የመማር ማስተማር ስራቸውን አቋርጠው እንደነበር ያስታወሱት ኃላፊው 78479 ተማሪዎችም ከትምህርት ገበታ ውጪ ሆነው ቆይተዋል። የመማር ማስተማር ስራ ያልጀመሩ ትምህርት ቤቶች እንዳሉ የገለጹት ምክትል ኃላፊው የአካባቢውን ሰላም በማረጋጋት ህጻናት ወደ ትምህርት እንዲመለሱ ህዝቡና የጸጥታ አካላት የጀመሩትን ትብብር በማጠናከር ኃላፊነታቸውን እንዲወጡ መጠየቃቸውን የኢትዮጵያ ዜና አገልግሎት ዘግቧል። በኦሮሚያ ክልል በስፋትና በቤንሻንጉል ጉሙዝና በደቡብ ክልሎች የተወሰኑ አካባቢዎች ላይ የተንቀሳቀሰ በርካቶችን ለሞት በመቶ ሺዎች የሚቆጠሩትን ደግሞ ለመፈናቀል የዳረገውን ታጣቂው የኦነግ ሸኔን ቡድን በአንድ ወር ጊዜ ውስጥ አጠፋለሁ ባለው መሰረት ወደ ተግባር መግባቱን የኦሮሚያ ክልል መንግስት አስታውቋል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያን ከሰብአዊ መብቶች ምክር ቤት አገደ። ሩሲያ በዩክሬን ባካሄደችው ልዩ ወታደራዊ ዘመቻ የተበሳጩት ምዕራባውያን ሀገራት ሩሲያን ያዳክማል ያሉትን ማዕቀብ ሁሉ በመጣል ላይ መሆናቸው ይታወቃል። የተባበሩት መንግስታት ድርጅት 193 አባላት ባሉት ጠቅላላ ጉባኤ በ93 ሀገራት ድጋፍ በ58 ድምፅ ታቅቦና በ24 ተቃውሞ በአብላጫ ድምፅ ሩሲያን ከሰብአዊ መብቶች ምክር ቤት ለማገድ የቀረበው የውሳኔ ሀሳብ የጸደቀ ሲሆን በቀረበው የውሳኔ ሀሳብ ላይ ኢትዮጵያ የተቃውሞ ድምጿን ማሰማቷ ተገልጿል። የተመድ ጠቅላላ ጉባኤ እግዱን የጣለው ሩሲያ በዩክሬን ባካሄደችው ልዩ ወታደራዊ ዘመቻ ወታደሮቿ መጠነ ሰፊና ስልታዊ የሰብአዊ መብት ጥሰት ፈጽመዋል የሚሉ ሪፖርቶች መውጣታቸውን ተከትሎ ነው። በሩሲያና ዩክሬን መካከል ግልጽ ጦርነት የተጀመረ ሲሆን ከ3 ሚሊዮን በላይ ዩክሬናውያን ሀገራቸውን ለቀው ወደ ጎረቤት ሀገራት መሰደዳቸውን ዓለም አቀፉ የፍልሰተኞች ድርጅት በሪፖርቱ ገልጿል።
ከአባይ ሚዲያ ሲተላለፍላችሁ የነበረው የዕለት አርብ መጋቢት 30 የማለዳ ዝግጅታችን የተከታተላችሁ ሲመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ቀን።